ደስ አለኝ የምናገረው ይሄ ምስጢር ይሄ የቤተሰብ ምስጢር ነው አቆጥ ይበቃ ታጭ ሁሉ ነገር ነው ወጥ እንግሊዝኛ ትጥራቱ እንፈንዳ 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 ምን እናገራለን ነው እዴ ኪፐሯ አለሽ እንዴ አንቺ ኮይስ እንዴ ሳይሆን የጤፍ ማኛ እኮ ምንድን ነው ምንድን ነው ሞግ ክደን ክደን ምንድን ነው እንዴ የጥርሱን ነጸብራቅ ነው እዴ በጣም እኮ ነው የፋከው አንተ ምንድን ነው እንደዚህ ንጽህና መጠበቀ እንግዲህ ቀጠሮ ይኖር ይሆናል አይደል እንዴ በጣም እኮ ነው የፋቀው የሞባይል ካርድ ራሱ እንደዚህ አይፋቀም ማለት ፈለው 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 ስማ ይሄን እኮ በለጪ መሰለ ጥርስን ይዘ ወጣ ብትል የከተማውን ቺኮች ደረደርካቸው በቃ እንኮቹ ሴቶች አሪዮ ምን ይፈይድ ልጅ ብለህ እሱ ምን ያርጋል አይከየ ምን ነው አዎ አንተ ነው ሌላ ማን ነው ብለህ ነው ይሁን ምንድን ነው ቢግ ብሮ ምን ብሮ ማለቴ ባንተ ቋንቋ ወንድም ጋሼ ወንድም ጋሼ ይግቢሩ አጥሩ ስማው ተለታል በጣም ነው እኮ ነኝ እናሱ ምን አለ ሰሞኑን አልተዝናናም ደብሮአል ትምርት በስቶብሃል ብሎ 300 ዶር አለቀቀም ማለቴ ሰጠኝ ከዛ ያን 300 ዶር አልጄ ምንዛሪ ቤት ሲሄድ ምንዛሪው አሽቆልቆላል በለኝ ወርዶ የእጭ ጠጋጣጋ ቀለማንሳት ነው አሉ እኔ ማውሮ ጥርሱ አጫብረዶ ከመሰለ ሰው ጋር ይሄን የፈረሰ አጥር የሚመስል ጥርስ እሽ ከኔ ጋር አይመጥሽ እና አይ ጥርሱ እንሶ ማለቴ አይከ ያው እኔ እናንተ ባለን የቆየ ጤናማ የማበደርና የመበደር ግንኙነት አማካኝነት አበድረኝ እንበደር ሰላም እንበዳለን አረ አይሻ ደሞ እንመላለሳለን ከዛ እንመላለሳለን ትሪን ሰላም ያንተው ያስመልስና የሚያስመልስ ነገር የቤ አረባክ እንዶች ልጅ ተሰማህ እንደሆነ ቀስቀስልኝ ማነች ማፊናታ ማፊያለች እንዴ አለሽ ተኝታለች አንሶላው ለቀቦ ተነሽና ስጪን ብለት እንዴ አለች ሰው እንዴት እስታ 5 ሰዓት ይተኛል ልትበቅል ነው ታታ ምን ቀሰቀሰታ ጥርሱ ወለ ቢሶ ማፊልስልሶ አንጀታ ጥፋይ ካሰንት ዘጭሷ እንደምንት ዝም በል ገና ተነሳውም ከፈቀስከሰኝ አልተነሳው አው ትራስ ነው ወጥጀሽ ምን ሰሚ ወይኔ እቺ ልጅ በቅልፍ ልቧ መራመድ ጀመረች ሻሸ ወቆደ ሰላቹ ባላሰለ ሳሉን ይበልጣል ሰው ከጣም ብሎ በክራና በቀኝ ነጭ ለብሶ ቁጭ ብሏል በመሃል ለቀይ ምንጣፍ ተነጥፎ እኔ እየሄድኩ ህዝቡ ዋፊ ዋፊ ቆይ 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 ከዛ በፊት ወደ አዳራሹ መጣሽ ሙዚን ነው በሰረገላ ነው ወይስ ደግሞ እንዳባቢ ህልም በነጭ ፈረስ እዛ ሳናት እንዴ ከዛ እሺ ምን አይነት ልጅ ነው በእናታችሁ እዚህ አየሁትን ልሜን አስጠፋኝ ዘናል ህልም ነው እንዴ አዎ ምን ካለች እንዴ በቁማ ታለናለች እንዴ ይኸውልሽ ሻሽዬ ይመስለኛል እንዳትቀጥዩ ወራጭ ምን ነው ባለፈው ጋሽዬ ህልም አየው ያሉ ጊዜ እንደዛ ተጨንቀው በነጭ ፈረስ ጋልባየው ሲሉ እኔና ትርፌ እድሜ ነው ደስታ ነው አልናቸው በእኛ ህልም ፍች መሰረት ውጪ ሄደው ተደስተው መጡ አልመጡ መጥቷል
ቆየ ከመጣ ቆየ ቆየ እሳቸው ግን የኛን ፍቺ ወደ ጎን ብለው የማንንም ተራ ህልም ፍቺ ሰምተው መዳኒት ተጠጣለው ሲሉ ተያዙ አልተያዙ አይ ይሄን እንኳን አልሰማንም አረ ቆይ ማን ነው ተራ ህልም ፍቺ አንቺ ስም አልጠቀስኩ አንተ ነህ ተናገር ያለ እንዴ በፎርሚ ስትናገር ምንም ማይገባን ቅንጭላት እልኝ መስለሻለሁ እንዴ እንግዲያው ቅንጭላት ካለህማ ይሄንን ያለችው ትርፌናት ምን ትሆን እኮ ሰናታ በአሰሞን ጋሽ በህልሜ እሳት ይበላኝ ሩጭ አመለጥኩኝ ሲሉ ግዜ ካሸግደሎትም ጭንቃይ ግባውት እሳቱ የትርፌ ሆድ ነው ብዬ ስላልኩኝ የነን ቂም ይዛ አስራ ስራዬ ብላ በተንኮል ማለት ነው ስሜን ልታማስል የሞከረችው ለዚህ አይደለም ታዲያ እንዴ ግዲስ እጭም እንጀራውና መቀኛ በዛባ እኔ ፈታልሻለሁ እኔ ወንድምሽ ይያለሁ አትጨነቂ ምዮሽ ህልም እንደፈች ነው ይላል ማ ታክሲ ላይ ነው ያነበብኩት እኔ ፈታልሻለሁ ባይሆን ልደራደር አሳነባሪው ተረሳሽ አንተ ዝም ብለህ ተርሰን ፋቅሽ ተራህል መፈጭ እኔ ተራራ አውጣብና ሃይሜ ኮፊ የጠጣው ካፊውስ ያ አይኖ ያ በቃ ያመጣቸውን ላፕቶፖች ልስጥና በጊዜ መለሳለሁ አ I missed you more. Okay, baby. I love you. Bye. ትመጨረሻ ላይ ተናግርሻትን ቃል ከሰማዋት ስንት ጊዜ መሰለ? Excuse me? Are you talking to me? እኔ ነው? አዎ እኔ ቆንጆ ተረስ። Okay. የትኛውን ቃል? እቺ love you ያለሻት? በጣም ናፍቀኝ ነበር ምናልባት ጋርልፍሬንድ ይለች ይሆናል አረ አለች ሊያውም እንደዚህ እናት ፋውስ ይሆነች አም ሶሪ አረ ምንም ማዘን አያስፈልገው ነው ምን ይሆነት ኦ ፋውስ አታኪ ፋውስ ማለት የለም እሱ ማለት እሺ እቺ ፋውስ ይሆነች ልጅ አይ ላቭ ዩ አትልህም አሃ ተለይ ነበር እማትለይ I love you, I miss you, I need you, I you. አሁን ሁሉም ነገር ጠፍቶባት ስሜን እንኳን ማቆላመት ተጣው አሸናፊ ድፋባችሁ ብላ እንደ አከታተለ ስሜ ደግሞ እንደዚህ ሲጠራ አላይናዊን ቆድፍት የሚያርገኝ ይመስል እሰጋለሁ You're so funny በጣ ወንድነስ እንደፈልክልክ እንዴ ጨዋታ ያለሰዋል እንዴ ያ ቤት አለቀላችሁ ቀለም ተቀባ ህንጻ የምን ህንጻ ህንጻችሁ እናንተን የባለ ህንጻ ልጆች ጠንቅቄ ነው ማቃችሁ በካቶካችሁ ጸብራችሁ እንዴ ስታረጓት ምን አለ እናንተ ቢሆን የእናንተ ቢሆን ብቻ አቃችሁ በጥርጥር አድርጌ ነው ማቃችሁ ቆይ ተነጋግረን ጨረስን አይደል አትድረሱብን አንደርስም በቀጠናችን ተባለ የቦሌ ልጅ እዚህ ሰፈር ምን ልሰር ይመጣል አይደለም ወሎ ሰፈር ነው ቤተ ነው ላፍቶ ነው አንናና ምናም ይነፋል ፈረንሳይ አው ታሪ ሄንሪ በጣም የምወደው ኳስ ተጫዋች እሱ ያዩ ነው ፈረንሳይ ለጋሲዮን እዚህቹ አዲስ አበባ ግን እዛ እስከ 10 አመት ድረስ ነው የኖርኩት ኦኬ ከዛ በኋላ ቦሌ ነው ባህርዳር ይላል ዳዲሲ ደሴ ውባገር ቆንጆ አለ You're not listening to me. DC, Washington, DC. Oh my gosh, are you okay? ምን ሆነሻል? ምን ሆንኩኝ? እንዴ ሰው ደም ብዛት አለበት ደማነስ አለበት ጀዋራ አለበት ሆስፒታል ወይ ጣፊያ ስንት ነገር አለ አይደል እንዴ? ምን አደረኩኝ? ሆይ ምን አደረኩኝ? እቺን ታላቅ ሀገር ዝም ብሎ እንደተራ ነገር መጥራት ባሁን ቅስ ያሉ ይሄ ከጎረቤት ሀገር ተነሻለሽ ደቡብ አፍሪካ ሳውዝ አፍሪካ ታንዛኒያ ኡጋንዳ ማላዊ ብለሽ እዛ ደግሞ ፈቀቅ ብለሽ ቤጂንግ ሲድኒ በርሊን ትያለሽ እድሜ ላክቶቻችን እሱን እንኳን ማቃለ ደግሞ ከዛ በኋላ ቀስ ብሎ ነው ዲዲዲ እዩ እንዴት እንደሚያስቸግር አፍ ላይ ዝም ብሎ እንኳን ለነበጥሽ በጣም ተጫዋች ነው በጣም ተስቀው ታዲያስ ከዘራችን እኮ ነይ ሚስተር ነው ባለቃ ገብረሃና ወጥተን ነው አሉ ቤተሰቡ በሙሉ ተጫዋች ነው ኦኬ አጎት ናቸው ወዴ አጎት ነው እኔ ምልሽ ታዲያ እማማዬ እንዴት ናት እማማ እምዬ አሜሪካ እንዴት ነች አንቺ ዲሞክራቶቹ ያጸደቁትን በጀት ሊበራሎቹ ተቃወሙት አሉ አያፍሩም እኮ ተቃወሙት ትስቃለች እንዴ
هوبو لو موطا سيغباچو تسكيدش اني مل اتلانتا لمتحال كتما 42 بليون دولار منوانا اتشن متحالو تكساس انكون 35 بليون دولار سيبجتنا يغرم اسك بنغراچله ميسيسيبين طلفو يجمروت مسمو ديت نو يفصلالو ينغدا ميريلاند لاي سي تكفته هوسبيتال سرا جمره جمره تمام يغبا ما انت موساك انت زمان يتامم انت ناري انت بمنفس ودش سغايه نو انجي كزي تشاكر كنت شمي برو على الله كاكالو انت زي يا ميرك لا قد قال لرقطاني انا سات متات قر او بروسس كو جمره ريلي من انا بروسس دي في مولي تشار ريلي يا ادرس نايس By the way, I like your confidence. Ha, better. Nasi badil katamam mek tmetalle malet. Badil eno inji metamam. Safar ustu ko tawtalle ne tawtalle ne yedulu yekubu tawche kone ne. Indo andandi ihinen indi migtaletel ashenafi difabacho mil sim kemiyawutulin. Edulu wey badilu bilu intu ne. Betam lo tawta mitselo. So, what do you do? What do you do? Yemanda. Like, what do you do for a living? Like, la nuro mindo mitsara. Far ande jata ra tari. Ye film drasi na director. Hey. Unat? Hey. Oh my gosh, are you serious? Yes. Wow. Menagrach le Ethiopia cinema betam yaddege no ahun. Aw. Da yetemenedege nji. Betale nya kayazno bohala bizu lewtalo. Ani betam bizu filmochin allo. I never seen you like I told you. Aw, de, atashinga takim. Ka jerba no yallo tene. Derasina director ning yalalkush. Camera jerba no, you know. Oh, so you're like behind the camera no. Yes. Yes. So, min aynet filmochin sert taqalle? I mean, min hal filmochin sert taqalle? Buzu. Buzu nacho ara? Da buzu nacho. ማኖ አራት ፊልሞችን በደራሲነት ስድስት ፊልሞችን ደግሞ በአዘጋጅነት በዳይሬክተር ኦ ማይ ጋድ ገና ብዙ አሉ ቆሚዎች ዋው ይገርማል ለሌ ብዙ ፊልሞችን አያለው ግን የደራሲና የዳይሬክተር ስም አንብቤ አላውቅም አንተ እነማን እነማን ፊልሞችን ሰርተሃል ብዙ ናቸው እንዴ በጣም ብዙ የጨረቃ ሚስጥር ዋው የኳክብት ፍቅር የደመና ውበት አረ ከሰማይ ላይ ልውረድ ከሰማይ ላይ ልውረድ ዋው ዲድስ ይላልሽ ለላስ አታስጨንቂኝ አታስጨንቂኝ በእናትሽ ተይ ለእናትሽ ተይ ኮሜዲ ሞላለሁ አረ ትራጀዲ ነው ዋው እርሶት በጣም ደስ ይላሉ ኦኬ ታንክ ዩ በነገራችን ላይ እነዚህ ሲኒማ ላይ ያሉት ናቸው ያልወጡ አሉ የሚወጡ አሉ ማይወጡ አሉ ዋው ዲድስ ይላል ታዲያ መቼ ነው ፊልሞችን መጋብዘኝ ያው አንድ ቀን ሲወጡ ነው ካሁን ካወጡት መሃል መተመቸሽ ግዜ ወደፊት ነው አሁን ለምሳሌ ከሰዓት ፍሪ ነኝ ከእቴ ጋር መተማየት እንችላለን ኦኬ ልጫቸዋል አምባሳደር ሲኒማ 10 ሰዓት ላይ ነገሮችን አመቻችቼ ለደውልሽ ኦ ማይ ጋድ ታዲያ አምባሳደር 10 ሰዓት I'm so excited. ስልክሽን ስጭኛ። ምንም ማለት 0911? No no no, የዚህ ሀገሩ። እኮ 0911? የኛ ነው። አንቺኛን እየጣልሽን ትዞሪያለሽ ስሚኝማ ዛሬ 10 ሰዓት ላይ መጥሽ አይ አይመቸኝም እኔ ጥናት አለብኝ ቦታ ሳይ ይያልኩ ማዞርሽ መስሎሽ ቆለ ተሳስተሻል ፊልም ልጋብዝሽ ነው አረ ባክሽ ለስ ኮኔ ይመቸኛል ይልሽማ ብታይ ካፌ ውስጥ ቁጭ ብዬ በጣም የታወቀ የኢትዮጵያ ፊልም ደራሲና ዳይሬክተር ታውቂ ፊልም ልጋብዝሽ አለኝ በዛም ኮንች ልትታወቂ ብዬ ነው እኔ እኮ አላምንሽም አይ ነው በቃ ለክ ትሪታሪ ላይ አምባሳደር ጋር እንገናኝሽ አሁን እኮ 5 ተኩል ሆኗል ኖ ኖ ኖ ኖ ትሪታሪ በእኛ በዚያ ሀገር በእናንተ 9 ሰዓት ተኩል ማለት ነው በእናንተ እሺ በእናንተ 3 ተኩል እንገናኝ ኦኬ በቃ አይ ሲ ይበላ ዶንት ቢ ሌት እንዳት አረፍች ባይ ባይ
እንዴ ቆይ አንተ እንዴት ነው ቆይ እንደዚህ አይነት ነገር የምታስበው በእናትህ አታካብደው በቃ ቀለል አድርገው እንዴ ምን ነው ያሸናፊ ድፋባቸው ፊልም ብለ መለጠፍ ነው ፖስተሩ እንዴት ነው ቀለል ማረገው በቃ ሌላ ነገር ታረገው አንተ ተባበረኝ በቃ እንዴት ነው የሰው ፊልም ላይ እንደዛ ተብሎ የሚጻፈው እንዴ የሰው ፊልም ምናምን ትላለ እንዴ ሜዲ ለሰራችሁ ፊልም ይሄን ያለ መታከብደው ዝም ብለ ወስደ መለጠፍ ነው ምንድን ነው እንደዚህ የሚያስተክዝ እንዴ በቃ ወይ እሺ ወይ እንዲበል ምን ቀላል ነገር አይደል እንዴ እኔ ቆይ አልገባኝ ማለት ነው ፖስተር ላይ ስምን አዩት እሺ ውስጥ ገብቶ ፊልም ላይ ስምን ሲያጡት ምን ሊሉ ነው ምንም ችግር የለም እሱ ለኔ ነው አሸናፊ ነኝ እኔ አሽቲ በቃ አንዴ የሱ ፊልም ነው ብሎ አምኖ ይጉ እንጂ ውስጥ እንዴት ዋጤ እንደመመታቸው እኔ ነኝ ማለት በቃ የደራሲ ላይ ዳይሬክተሩ ስም ሲጻፍ ወይ ጮሃለሁ ወይ ቃጠላለሁ አለቀ ቴንክ ዩ ካሜራካን እየመጣችሁ ሲታለፍ እንጥርጣሪው እንዲነካሽ ካጠገብ ያትራቀ ማን ተነስና ፖስተር ነው ያማ ለንዴ ና ተነስልኝ ተጫወትም አለ ያገሬ ሰው ቀለድነ ምን ሆኖ ነው እንደዛ ያለ ደግሞ ማን ነው እሱ ይሄ ማን ነው አሁን ተጫወትነ ያለውን ሰውዬ ነው እንዳንተ ልጅ የተጫወተበት የቀለደበት አባት ነዋ ልቀው አባቢ እስቲ በዘሩ ሞት እኔ ባንተ ባባቴ ልቀልድ ተጫወትክብኝ እንጂ ደግሞ በዘሩ ሞት ትላለ ዘሩ ቀለደ ቆይስ አባቢ እንዶ ምን አርገህ ነው እንዶ ምን በደልኩ እስቲ ንገረኝ ምን አርገህ ትላለ አንተ ለራሴ ማጥፊያ የሚሆን መድኃኒት አሸክመልከኝ ደግሞ ምን አርገህ ትለኛለህ እኔ ላንተ ራስን ማጥፊያ መድኃኒት ነገርኩኮ አሰማኝም እንዴ እንደር ሲፈጥረኝ ጠንካራ ብርቱ ብረት አርጎ ሰርቶኝ ነው እንጂ እስታሁንም ያልሞትኩት ሌላው ቢሆን ይሄን እንደሰማ ጭጭ ፍግም ጻጥ ነው የሚለው አይወራጭ ወዲያ ወዲህም አይልም ጥርቅም ዘም ይውላባብ I don't remember this kind of guy. አንተ እንዴት አርገህ ታስታውሳለህ? አላውቅም አላስታውስም። አንተ እንዴት አርገህ ታስታውሳለህ? ይወጋው እንዴት አርጎ ይወጋው ቢረሳ ግን የተወጋው አይረሳ። ሃይ እንዴት ናችሁ አባት ነች? ማሚዬ አረ እንኳን መጣሽ። ሳማኝ አይዘርሽ ወሳብ ሳማ ወሳብ አሳብዬ ተይ በኔ የደረሰው ባንቺ ላይ አይድረስ አረ ባንቺ ላይ ለምን በጥላትሽም ላይ አይድረስ ወይ ምን ነው ምን ሆንክብኝ ዘርሽዬ ተጫወተብኝ አዛልዬ ገና ለገና አገሩን ምድሩን ሐኪሙን ፋርማሲውን በሙሉ ማቀው እኔ ብቻ ነኝ ብሎ አዛሉ በሽታ ላይ ጣለኝ አደጋለው አንተ ምን አረከው አረ እኔ ምን ማቀው ነገር የለም ማሚ ይኸውልሽ አዛልዬ እንዲህ እንደኔ በተሳሳተ ምን የተሳሳተ በተጨበረበረ መድኃኒት የተነሳ ይኸውልሽ 23 በመቶ አብደዋል እውነት እውነት ነው 31 በመቶ ደግሞ ነካ ያረጋቸዋል እውነት አዛልዬ ሌሎቹ ደግሞ 28 በመቶ የሚሆኑት ሰውነታቸውን ያሳክካቸዋል እኔ ምን አስዋሸኝ እውነት 17 በመቶ የሚሆኑት ደግሞ ዘንድሮ ሱሪያቸውን ከፍ ከፍ ማድረግ ጀምረዋል ሱሪያቸው ምን እንደሆን ብለው እዲ ያሳሉ ደግሞ ለከርሞ የሚያብድ ዘንድሮ ሱሪውን ከፍ ከፍ ያረጋል ሲባላል ሰማሽ አሃ ለከርሞ ማለት ኔክስት ኢየር ሊያብድ ነው ማለት ነው ዘሩ ቀለጠ ዝምበል ብያለሁ አንተ ዝምበል አዛልዬ አንቺ ስሚ 23 እና 31 54 አታቲም 54 በለት ማሚዬ አንተ ዋሳሬ 54 እና 28 82 አይሆንም 82 በለት ድጋሚ ማሚ አንተ ሳሪ ዝምበል 82 እና 17 99 አይሆንም 99 ስለዚህ አንድ ብቻ ነው የተረፈው ማለት ነው ለመቶ አንድ ብቻ ቀረ እሱም አንዱ እኔ ዘሩ ሞላ ነኝ የተረፈው አንበሳው ምንድነው ገና ሲፈጥረኝ ጠንካራ ብረት አርጎ ሰርቶኝ እኮ ነው አዛልዬ ኦይ ግን ምንድነው ኤክስፐር ቤቱ ያለፈ መድኃኒት ይሰጣ አይደለም ታዲያ ምንድነው እና ወደረ የተበላሸ ወይ ምን ለሰው ልጆች የማይጠቅም መድኃኒት ነው ማለት ነው አይ እንደሱም አይደለም አንተ ዝም በል ታዲያ ምንድነው የተሳሳተ የተጭበረበረ መድኃኒት አዛልዬ ሆድ ድርቀት ለያዘው ሰው የተቅማጥ መድኃኒት ይሰጣል በጭራሽ ይኸውልሻ የንዳልክ ስራ እንደዚህ ነው
ወድር ቀዝ ለያዘው ሰው ኦአርኤስ እንደመስጠት እኮ ነው። አንተ አገሩን ያውቀውን ብለህ ትጫወትብኝ? አዛንይ ዘጊታይዘርና አፒታይዘር አንድ ነው። አይቶ አዩ ልጅ ማሚዬ ባለፈው አባቢ ለትርፌ እንዶ ምግብ ማያስፈልጋ አፒታይቷን ጥርቅም የሚያረግ መድኃኒት ነገር ፈልግልኝ አለኝ። ደሞ ትርፍዬን እጄ በጎን በስልክ ሳውራት ምን እንዳለችኝ ታውቂያለሽ? እንዳልክዬ ነው ጌታ ምግብ እምቢ አለኝ። እናስ እንዶ አፒታይቴን ከፈት የሚያረግ መድኃኒት ሊጤላት ነው ማለት እና ለትርፌ የሚከፍት ነገር ላክላት። የትርፍዬን እድሜዋን በማገናዘብ አለ አይደል ለአጥንት ጥንካሬና ለመሳሰሉት እንዲረዳት የተወሰነ ካልሲየምና ቫይታሚን እኮ ነው ላክላት። ታዲያስ አዛልዬ ዋሸሁኔ ዋሸሁይ። ይኸውልሽ በቀደም ሰርቪስ ኪችን ገብቼ የእንጀራ መሶቡን ሳየው አዛሉ ሰው በልቶ የጨረሰው ሳይሆን የመድፍ ጥይት ቡን ያደረገው ነው የሚመስለው። አትለኝም እልሻለሁ አዛልዬ። ዳቦውን ብትይ ባሻ ይዞት የመጣው ዳቦ ሰፌዱ አይጥ የበላው ነው የሚመስለው። ገርማ በጣም አዛልዬ። እንደው የትርፌን አፒታይት ለመቆለፍ ወንድምሽ ከአውሮፓ እነዚህ ውዶች ከአሜሪካ እኛ ደግሞ እዚህ አፍሪካ ላይ ብለን አቃተን ማለት ነው። እንግዲህ ምን ይደረጋል ዝም ብዬ ደግሞ እኔ ወደ ሩቅ ምስራቅ ሞክራለሁ። ማፊዬ በጣም ኤክሳይትድ ሆነሻል። በጣም ደግሞ እኮ ብታይ ልጁ 4 ፊልሞችን ደርሷል፣ 6 ፊልሞችን ደግሞ ዳይሬክት አድርጓል። ወይኔ ጉዲ! ደግሞ በዛ ላይ በጣም ያንግ ነው፣ በጣም ወጣት ልጅ ነው ብታዩ። በጣም ደስ ይላል። እሺ ነው እንደዚህ ታዋቂ ከሆነ ማን እኔን ይረዳኛል ማለት ነው? ዴ ማፊዬ፣ ላንቺማ በጣም አሪፍ አጋጣሚ ነው፣ ትጠቀሚበታለሽ። በጣም በይ። የአሸናፊ ድፋባቸው ፊልም መቷል። ቁጭ ነው ያለው። ሾፍ ያደርጋሉ፣ ጥልቅ ይላሉ። አለቀ። ቤቢ ደውይለት። ሳደርሰ? አዎ አዎ፣ ሳደርሰ ልደውይለት። ደውይ ደውይ አይደብርም? አይደብርም? ምንድን ነው የሚደብረው? ሄሎ ሄሎ ቤቢዬ። ሀይ ስዊት፣ እንዴት ነህ? የነሽ ያ ደርሰናል። ካፌ ውስጥ ነን ያለ ነው። የት ካፌ? ሄሎ ሄሎ ቤቢ ቤቢ፣ ካፌ ነኝ ያለችኝ ተዘጋ። እዚህ ሆናሉ። ልሂድ። ማመን ባላንስ ያለቀ መሰለኝ። በኔ እንደውል፣ በኔ እንደውል። 0913 14 15 አቤት 15 15 16 ትክክለኛውን ቁጥር ንገሪኝ። 0913 14 15 15 16 16 እንዴ! ምን ታስቀምጫለሽ? በትክክል ይና ንገሪኝ እንጂ ቁጥሩን። እንዴ ማፊዬ፣ 0913 0913 እስከ 16 ከ0913 እስከ 16 ያምሻል። እና ምንድን ነው አንቺ መሀል ላይ የትንሳሽ የሚቀይርሽ ነገር? ምንድን ነው የሚለውጠኝ ነገር? ትክክለኛውን ቁጥር ሰጪኝ። 0913 እስከ 16 እስከ 0913 እስከ 16 እና ልክ ነኝ። ደወለ። ሄሎ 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 ቤቢዬ፣ ቆይ 10 ሳንቲም ተይዞ ሰው ጋር ይደወላል። የነሽ አምባሳደር? ኦኬ እሺ። እኔም እኮ ካፌ ስትይ ጠጥበላል። መጣሁልሽ እኔ ጋር። እሺ መጣሁ። እሺ ባይ። ምንድን ነው የሚያጉለጠልጥሽ? መቼ ተጉለጠለጥኩኝ? እሺ አሁን እየመጣሁ ነው። እኔም መጣብኝ። ምኑ? ሸንቴ። ተነሽና ሂጂ ቶሎ። እሺ ቶሎ በይ እንዳትቆይ። አስጠበኩሽ። የእሱ ነው? አሸናፊ አሹ ማፊ ማፊ አሹ አሹ ማፊ ማፊ አሹ
ستة فيلم سرا أربعة فيلم دايركتارك أنا لم أكن ما في ستة فيلم دايركتارك قال أربعة فيلم دمو درسات متصف ستة فيلم دايركتارك قال أربعة دمو درسات صفان دمو ليلو تما لوت بزو لايك يالو تو أنا ليلو تيالو لايك بروديوس ميارا غاتشاو من الله كوس برتا دمو بتام لزنا عارف ما في he's very young يا بتام لزنا من لج بيتا هزان እንቦቀ ቀላ ጫክላ እንጭጭ እጭ ወይ እሺ ብንሹ ቆይ ግን አንተ መቼ ነው ራስህ የምትሆነው?